ስዕል ውስጤ ነው። በመጀመሪያ አርት ስኩል ገባው እየሰራው እያለ መምህራኖች በሚናገሩት ንግግር መሰጣለሁ፣ ውስጤ ይገባል። እያንዳንዱ መምህራን እኔ ብዙ ጊዜ የታወቀ ነው በኒውድ እያንዳንዱ ክፍልፋይን በሚናገሩበት ሰዓት ይሄንን አየኸው ይሄንን እዚህ ጋ ምናምን በሚለው እኔ ጀርባዬን ነው እኮ ፊቴ ወደ ኋላ ሆኖ ጀርባዬ ለትሸሩ ሰጥቼ ፊቴ ወደዛ ቢሆን ግን በሀሳብ ፊት ለፊቱ ነኝ። እና ያ ሁሉ እግዚአብሔርን ሲያመሰግኑት ይኸው ልድሮይንጉን አየኸው ይሄ እግዚአብሔርን ይህን እንደዚህ አድርገ ይህን እንደዚህ አድርገ ውስጤ ይነቃነቃል፣ ደስ ይለኛል። እና ስዕል ውስጣዊ ነው፣ የሚነካ ነገር ነው። እና አንዴ በአጋጣሚ በቃ ውስጤ አለ፣ ውስጤ ህመም ሆኖ ግን ለማን ነው የምናገረው? እንደሚታየው እብድ ነች ነው፣ ወጣ ያለ ነገር ሲታይ እብድ ነች ይሉኛል። እችን እንኳን የምሰራውን ስራ ቢያንስ ያሳጡኛል። ስለዚህ ውስጤ አምቄ ለያዘው። አንድ ወቅት ላይ የሆነ ለስራ ጉዳይ ሄድን እና የሆነ ሰው ምንድን ነው በዚህ አስር ሆነን ሄድን እና ምንድን ነው ያን ሁላችንንም ጠየቀና እኔ ጋር ደረሰ። እንዴት ነው ይሄ ነገር አንቺ ምን ትፈልጊያለሽ ምናምን ሲለኝ እኔ መሳል ነው የምፈልገው አልኩኝ። ምክንያቱም በዛ ሰዓት ብር አይደለም ጥያቄ፣ እንደ አርቲስቶች ብሩሽ ይዞ መሳል ግን ያንን ሀሳብ ለማን ነው የምናገረው? አንድ ቀን እንደሚሆን እርግጠኛ ነበርኩኝ እና ሞከርኩ። እዛም እግዚአብሔር ይመስገን ጠፍቻለሁ ከአርት ስኩል ሄድኩ። መጀመሪያ ለነዛ ያንን ስዕል አሳየኋቸው እና በጣም ፊታቸው ደስታ በብርሃን የተሞላው በብርሃን። ከዛ ደግሞ ከወጣው በኋላ ጌችዬን አገኘሁት አርት ስኩል። ፍቅር የት ጠፍተሽ ነው አለኝ ሲለኝ፣ እባክህ ስዕል ጀምሬልሃለሁ ስለው ልክ እንደዚህ ነው በቃ ስለው፣ ኦ በጣም ደስ ይላል፣ በጣም ነው ደስ የሚለው። ልቤን ነው የነካው። የሚገርመው ሶስቱም ጋር ያየሁት ፊት አንድ አይነት ሆነብኝ። እንደ አርት እንግዲህ በተለያየ ሀሳብ ነው የሚመጣው። እንደ ህፃንም ልጅ ስዬ ሲሄድ ፍቅር ትችያለሽ፣ እኔን ያየኝ ሁሉ ያየኝ ከኔ ጋር የተጠጋ ሁሉ ትችያለሽ መሳል ነበር የሚለኝ። ግን የውስጤን እንዴት ነው የምናገረው ነው። ከዛን እሱ ያንን ስኬቾች ማየት ጀመረ። እውነቴን ነው የምለው፣ እድገቴም ቶሎ ፈጣን ነበረ፣ ብዙም አላስቸገርኩም። እኔ እሱ ሌሊት ነው የሚገባው፣ እኔ ልክ በዛ ሰዓት ልጆቼን ጥዬ ግቢ ነው የምገኘው። አንድ ሰዓትም ተረፈችው ምንም፣ ያችን ግን መጠቀም አለብኝ። የሰራሁትን ያያል፣ እኔም ወደ ስራዬ፣ እሱም ወደ ስራው ነው። በቃ እኔ ወደ ሞዴልነት ይገባለሁ፣ እሱም ወደ ራሱ ልጆች ይገባል። ግን አይቶ የሚገርማችሁ እኔ በሌለው ድሮይንጉን ዘርግቼለት ነው የሚሄደው፣ ብር አስቀምጦልኝ ነው የሚሄደው ተደንቆ። የእውነቴ ነው የምለው። እና አሁን ልክ ስዕሉን ስሰራ ትንፍስ፣ በቃ ትንፍስ ነው ያልኩት። መነሻው ግን መኪና በአጋጣሚ ድሮይንግ ልጆች ሲሰሩ መኪና ገጨኝ። ሲገጨኝ የዛን ቀን የሚገርማችሁ ልጆቹ ትመጣለች ብለው ሲጠብቁ ሲመጣለች ብለው እኔ ሆስፒታል ነኝ፣ በቃ ራሴን አላቅም። ከዛን ሰዓት ጀምሮ ነው በቃ ስዕል ፊቴ ይነፍርቆ፣ እናት የለ፣ አባት የለ፣ እህት የለ፣ ወንድም የለ። እውነቴ ነው፣ በየቀኑ እየተነሳሁኝ ፊቴ ነበር ፊቴ ሶስት አራት አይነት አዝሎ መግልና ደም። እውነቴ ነው፣ ፖርትሬቴ አንዳንዴ ዞሮ የተለያየ ነገር ነው ሆኖ ማገኘው። እግዚአብሔር ሆይ እንደ ሰው ሰርቼ በላ ይሁን። እግዚአብሔር ሆይ እኔን ከፈለግከኝ እኮ መውሰድ ትችላለህ፣ ምክንያቱም አንተ ነው የሰራኸኝ፣ ግን አታበላሸኝ በቃ እለው ነበረ ብዙ ጊዜ። እና ያ ተጠራቅሞ አራት አምስት አይነት ፊት ደም ያዘለ ነበረ የሚያሳይ። በየቀኑ የማየው ግን እዚህ ውስጥ ተቀርጿል። በየቀኑ ማየው ይህንን ለሰዓሊዎች ብናገር ያው እብድ ነች ይሉኛል። ወጣ ያለ አስተሳሰብ ካለን አንዳንድ ጊዜ ያንን ሰው አንደግፈው፣ ትንሽ እንደው ምንድን ነው እንኳን አንለው። ጌችዬ እባክህ ሚስጥሬን ጠብቅልኝ፣ ግን ይሄ ነገር አለ። አሀ እሺ አለ።
እግዚአብሔር ይስጥ ሁነቴ ነው ለአርቲስቶች ባጠቃላይ እኔን ብሩሽ ካምባስ ሁነቴ ነው ከህፃን ከመምህራን አንስቶ እስከ ውጪ ልጆች ሁሉ ያረዳይ ማንንም የለም እግዚአብሔር ይመስገን ያው ለዚህ በቅቻለሁ ያረዳይ ማንንም የለም መምህራኖች ስራዎችን ለአንዳንዶቹ አሳያቸዋለሁ በርቺ ፍቅር አይዞሽ በቃ ሁሉ ፊታቸው ላይ ማየው እኔ እሱ ድሮይንጉን ሲያይ ስኬቹን ሲያይ እኔ ግን ፊቱን ነው መንበለከተው እዚህ ጋር ምን አይነት ስሜት አለው እሱን ነበር የምረዳው ግን ያው እግዚአብሔር ይመስገን ብዙልን ሁነቴ ነው ማለት ሁላችሁም ትልልቅ ሐሳብ አላችሁ ትልልቅ ዓላማ አላችሁ ግን ያንን ገፍታችሁ ውጡ እኔ በምንም የታገስኩ ሰው አይደለሁም እግዚአብሔርና እግዚአብሔር ባስቀመጣቸው ሰዎች ነው እግዚአብሔር መልእክት አለው በቃ እኔ ሁነቴ ነው አንዳንዴ ሳስበው መጽሐፍን በነገራችን ላይ የታተመልኝ ነው እያንዳንዱ ነው ጋሚ መጣው ሰው ባጠቃለ የእግዚአብሔር እጅ የነካው ነው በቃ የነካው ለኔ ብለው ነው አይናቸውን የሚያጠፉት ለኔ ብለው ነው ጊዜያቸውን የሚሰጡት ማን ነው ለሰው የሚደክመው ማንንም አይደክምም እኔ ግን እንድደክም ለሰው ነው ያደረጉኝ በቃ በቀደም ሁነቴ ነው ማለት ስንት ቀን ሙሉ ካለ ስራ ትምርታቸውን ሁሉ እየተቡ ያለኔ ትልቅ በቃ ሰው አለኝ ወይ ወገን አለኝ ወይ ብዙ ጊዜ እኔ የለኝም በያማረር ነበር አለኝ እንዴ ለካ ሰው ይወደኛል እንዴ ይሄን ያህል መሄድ ይችላልው እንዴ አክብረውኝ በቃ የመከበር በአለም ላይ ምን ይፈልጋል ከዚህ በላይ ወነቲ ጥበብን የሰጠን አምላክ ደግሞ ጨምሮ ጨማምሮ ይስጠን ይሄንን ለሰጠን ደግሞ ወነቴ ነው ለዚህ ባለቤት በቀደም ፊቱ ላይ ያየሁት ብርሃን እኔን አይቶ እግዚአብሔርን እንዴት እንዳመሰገነ እንደነዚህ አይነትን ሰዎች ነው ማበረታታት የምፈልገው የትንሽ ትልቅ ወነቴ ነው ማለት በጣም ነው ያስደስተኝ ከኛ ኮሚሽን አይፈልግ ከኛ የሆነ ነገር አይፈልግ ወነቴ የእግዚአብሔርን መንገድ ይዞ እንደዚህ አይነት ሰዎች ይብዙልን እና ይብዙልን ደጋጎች ይብዙልን በራችን ሁሉ ይከፈት ወነቴ ነው ይብዙልን አመሰግናለሁ መጽሐፊ ደግሞ በትልቁ ታዩታላችሁ።